የአፍሪካ የእስያና የአውሮፓ ህጉራትን የኢኮኖሚ ትስስር ማጠናከር ዓላማ ያደረገው የቤልቴን ሮድ ኢኒሽቲቭ ዛሬም መካሄዱን ቀጥለዋል በፎረሙ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የቤልቴን ሮድ ኢኒሽቲቭ ባለፉት አስር ዓመታት ራእይ ከመሆን ባሻገር ወደ እውነታነት ለቀየሩ አጋር ሀገራት በተለይም የቻይናን ጥረት በማድነቅ ንግግራቸውን ጀምረዋል ተነሳሽነቱ የአፍሪካ ሀገራት ከቻይና ጋር ያላቸውን የንግድ ትስስር በመፍጠር የማይተካሚና መጫወቱንም አንስተዋል ቀጣይነት ያለው እድገትና የሁሉም ወገኖች ተጠቃሚነት የሚያረጋግጡ መሰል የንግድ ትስስሮች ከሀገራት አልፎ የዓለምን ምጣኔ ሀብታዊ አውድ ወደ ተሻለ ምዕራፍ ለማሳደግ ያላቸው ሚና ከፍ ያለ ስለመሆኑም ያነሱት ጠቅላይ ሚኒስትሩ ኢትዮጵያ ለአፍሪካ እስያና አውሮፓ ህጉራት የንግድ ትስስር ለመፍጠር ስትራቴጂያዊ ሚና ያላት ሀገር መሆኗን ተናግረዋል ኢትዮጵያ ሪች የባለ ብዙ ታሪኮች ባለቤት የሆነችው ኢትዮጵያ አፍሪካ፣ ኤዥያ ና አውሮፓ ህጉራትን የንግድ ትስስር ለማጠናከር ስትራቴጂያዊ የመሬት አቀማመጥ ያላት ሀገር ናት ከዚህ አንጻር የቤልት ኤንድ ሮድ ኢኒሽቲቭ የንግድና ኢንቨስትመንት ትስስርን ለመፍጠር ያለንን ሚና በአግባቡ እንድንጫወትና ተጠቃሚነታችንን ለማሳደግ ያግዘናል በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የቤልቴን ሮድ ኢኒሽቲቭ ለኢትዮጵያ ዘርፈ ብዙ የመሰረተ ልማት ጠቀሜታዎችን ስለማምጣቱም ገልጸዋል የቤልት ኤንድ ሮድ ኢኒሽቲቭ በኢትዮጵያ የመሰረተ ልማት ዝርጋታዎችን ተጠቃሚነት በማረጋገጥ ረገድ ውጤታማ አስተዋጽኦ አበርክቷል ለአብነትም የኢትዮ ጂቢቲ የባቡር ፕሮጀክት የአዲስ አበባ ኤሌክትሪክ ባቡር መስመር ዝርጋታ በቴሌኮም ዘርፍም ዲጂታል ኢትዮጵያን እውን ለማድረግ ና የኢትዮጵያ አየር መንገድ አፍሪቃን ከተቀረው አለም ጋር ለማስተሳሰር የተከናወኑ ስኬታማ ስራዎች የቤልቴንድሮድ ኢኒሽቲቭ ለኢትዮጵያ ያስገኛቸው ስኬቶች ናቸው ኢኒሽቲቭ የአፍሪካ ሀገራት ሁለንተናዊ የኢኮኖሚ ተጠቃሚነት የዲጂታል ኢኮኖሚ የኃይል ደህንነትና የአረንጓዴ ልማታቸውን ለማሳደግ በቀጠና ያልተገደበ የምጣኔ ሀብት ትስስርና ተጠቃሚነታቸውን ለማሳደግም ሚናው ቀላል የማይባል ስለመሆኑም አንስተዋል በቀጣይ የአፍሪካ ሀገራት ሮድ ኢኒሽቲቭ ያላቸውን ተጠቃሚነት ለማሳደግ በፋይናንስ ደህንነት በግብርናና በኢንዱስትሪ ዘርፎች ላይ ያለውን ትስስር ይበልጥ ማጠናከር እንደሚገባም ጠቁመዋል ከኢኒሽቲቭ ጋር ያለንን ትብብር ይበልጥ ለማጠናከር የአፍሪቃ ሀገራት ቀጣይነት ያለው የምጣኔ ያብት ማምጣት የሚችሉበትን የፋይናንስ አማራጭ ላይ መስራት ይገባናል ሌላው ደግሞ የግብርናው ዘርፉን ማዘመንና የኢንዱስትሪ ዞኖችን ማስፋፋት ላይ በቀጣይ በጋራ መስራት ይገባናል ሮድ ኢኒሽቲቭ በቀጣይም ከኢትዮጵያ አልፎ የአፍሪካን ሁለንትና የተጠቃሚነት ለማረጋገጥ ኢትዮጵያ ከቻይና ጋር ያላትን ግንኙነት በማጠናከር የጋራ ተጠቃሚነትን ለማረጋገጥ እንደሚሰራም ጠቅላይ ሚኒስትር አብይ አህመድ ያላቸውን እምነት ተናግረዋል